Korean. 안녕하세요. 잘 안. 이따 말했지. Where did you all go? Where did you all go? 숨별어른 배 말. 연못도 깔음. 뜨거울 깔음 됐으려냐. 뜨거울 깔음 못 달로. በጣም የምፈራው ነገር የምወደውን ሰው ማጣት የምወደውን ነገር ማጣት በጣም ፈራለሁ በጣም የሚያነደኝ ነገር ይሄ ሳይጠይቁት ከመሬት ተነስተው ውሸት የሚያወራኝ ሰው በቃ በጣም በቃ በጣም ያናድደኛል ፋሽን ተከታይ ማደንቃት ሴት እኔ ፋሽን ተከታይ ስላልሆንኩኝ እኔ ማደንቀው መከተለው ምንም አይነት ሰው የለም ሞክሬው የቆጨኝ ነገር ባላደረኩት ያስባለኝ ነገር ብዙ ነገር አለ ግን እንዲህ ብዬ ማወራ አይደለም ግን ይኖራል አሁን ወይም ወደ ጭንቅላቴ እንደዚህ መጥቶልኝ መልሰው የለኝም የምወደው ስፖርት እግር ኳስ ደስ ይለኛል አልጮትም እንጂ ባስኬትቦል ደስ ይለኛል ዮጋ ደስ ይለኛል የምወደው ምግብ በጣም ነው የምወደው ሁሉንም ምግብ ወዳለሁ ግን እንደዚህ ላይ ከተባለ ዶሮ ወዳለሁ ከዛ ሽሮ ወዳለሁ ቋንጣ ፍርፍር ወዳለሁ የሚያቃጥል ነገር በጣም መርጣለሁ ከዛ በኋላ ከፈረንጅ ደግሞ ላዛኛ ደስ ይለኛል ፒዛ ካገኘሁ ደስ ይለኛል ከአስር አመት በኋላ ራሴን እየተጠብቃለሽ ከአስር አመት በኋላ ራሴን እየተጠብቃለሁ በጣም ጥሩ ቦታ ላይ እንደውም እንደዚህ ማለት ይችላል ከአስር አመት በኋላ ብዙ ጥሩ ነገሮችን አድርጌ ራሴን እየተጠብቃለሁ በቃ መልካም ነገሮችን አድርጌ ራሴን እጠብቃለሁ አሁን ላይ የማየው ቲቪ ሾው የለም እኔ ቲቪ ሾው አልከታተልም ምንም ማየው ቲቪ ሾው የለም ብዙ ጊዜ ደጋግሜ ያየሁት ፊልም አንድ ፊልም እንደዚህ ሙሉ ፊልም ሳይሆን ተከታታይ ፍሬንድስን በጣም ማየቻለሁ ከሆነ ጊዜ በኋላ በጣም አይቼዋለሁ ከአሁን በኋላ ማቆም አይመስለኝም አሁን ድረስ አየዋለሁ በውጭ ቋንቋ የሆነ ነገር ልናገር ብል በኮሪያን አንዮጋንሲዮ ሰላም እንደማለት ከተሰጡኝ ስጦታዎች ውስጥ በጣም ያስደስተኝ መስፈን መቻሌ በጣም ያስደስተኛል በቃ በጣም ያስደስተኛል ከመጠን በላይ በጣም የምወደው ሙዚቃ በጣም ብዙ የምወደው ሙዚቃ አለ ግን አስቴር ዘፈነችው ትዝታ አለ እሱ በጣም ወደዋል ነፍሴ እስኪወጣ የመጀመሪያ ኮንሰርቴ ኤግዚቢሽን ነው መጀመሪያ ጊዜ እንደዚህ በዓል ሲሆን ወይም ደግሞ በጥቅምት አንድ አጥንት እንደዚህ አይነት ፕሮግራሞች የሚያዘጋጁበት ጊዜ አለ እዛ ጊዜ ላይ በጣም ብዙ ሰው ነው የሚመጣው እና ለኔ ኮንሰርት ተብሎ ተዘጋጅቶ ሌላ ቦታ ከመሰራበት የበለጠ የህዝብ በጣም ብዙ ህዝብ የማይበትና ኮንሰርት ቢይ ለኔ የምጠራው እሱ ነው ኤግዚቢሽን ውስጥ ነው አብሬው መስራት የምፈልገው ሙዚቃኛ እንደዚህ ቢይ የምጠራው የለም በማንኛውም አጋጣሚ ተገናኝተን አብረን በመንሰራበት ሰዓት ጥሩ ነገር ተገጣጥሞ እስከመጣ ድረስ ከማንኛውም ሙዚቃ ጋር ሙዚቀኛ ጋር ብሰራ በጣም ደስተኛ ነኝ። ሙዚቀኛ ባልሆን ምን ሆን ነበር? ሳይካትሪስት። በጣም የሚያስቀኝ ወይም የሚያዝናናኝ ነገር እንትን ጓደኞቼ ወይም አዎ ግን ማቀው ሰው ቢሆን መርጣለውና ጓደኞቼ ፈርተው የመራቸውን ፈርተው ደወይ ደንግጠው ሲሮጡ ሳይ በቃ ለኔ ይገለኛል እሱ በጣም ወደው አመት ባል አዲስ አመት በጣም ደስ ይለኛል በቃ
የምር ደስ የሚልም ባል ነው። ማንንም ማውቀው ሆቢ ስል መሳል ደስ ይለኛል። እንደዛ ማለት ይችላል። ለሰው የሚቀርብ ባይሆንም ግን ለራሴ ደስ ይለኛል። በጣም በውድ የገዛሁት ነገር የለኝም። እንደዚህ ወይ ይሄንን ብር እንደዚህ አውጥቼ ምናምን እምለው እንደዛ አይነት ነገር የለኝም። ታዝናና ጓደኛለች የሚያዝናና ጓደኛ በዛ ወርቅ ትባላለች ሙዚቃኛ ናት። ሳም ዩኒቨርሲቲ ነው ተወቀ። በጣም በቃ ስበው ሳይሆን ኖርማሊ በጣም መታስቀኝ ጓደኛዬ ናት። ለኔ ህይወቴ ፊልም ወይም ሙዚቃ ቢሆን ምን ብዬ ሳይመው ነበር? ህልም ብዬ ሳይመው በጣም አዝናኝ ሆነ ያሳለፍኩት ጊዜ እኔ ሁሌ በጣም ያዝናና ጊዜ ነው ማሳለፈው። ብዙ ጊዜ በቃ አለስ ካልተናደድኩኝ ይሆን የሚያናድድ ነገር ካላጋጠመኝ በስተቀር ሁሉ ጊዜ ባገኘሁት አጋጣሚ ዝናናለሁ። ቅጽል ስሜ እግቱ ነው። ስሜ ትዕግስት ነው። ቅጽል ስሜ እግቱ ነው። ለራሴ ሶሻል ሚዲያ ላይ አንብቤ ያሳቀኝ ነገር ሶሻል ሚዲያ እንትን ካልኩኝ በጣም ብዙ ጊዜ ነው ከተጠቀምኩኝ ትንሽ ጊዜ ሆኖኛልና እንደዚህ ትዝም ይለኝም ነገር የለም። እንግዲህ ኦፍ ኮርስ የሚያዝናኑ ነገሮች አሉ። ለአድናቂዎቼ ማለት የምፈልገው ነገር በጣም አመሰግናለሁ። በጣም ደስተኛ አድርጋችሁኛል። የምትሰጡኝ ከሰላምታ ጀምሮ እስካድናቆት ድረስ ያለው ነገር በእናንተ በኩል በጣም ያዝናናኛል። በጣም ያስደስተኛል። እግዚአብሔር ይስጥልኝ። ተስፋ ትሆኑኛላችሁ። ሁሌ እናንተ ላይ የማየው ፈገግታና የበርቺ ወይም ደግሞ ማንኛውም ነገር የምታሳዩኝ ነገር መጥፎም ቢሆን እሱም ቢሆን ወደፊት ነው የሚያስኬደኝ እና አመሰግናለሁ። በጣም እግዚአብሔር ይስጥልኝ ማለት ፈልጋለሁ። ያለሱ መኖር አልችልም ምለው ነገር እንደዛ ማለት ይከብዳል። ምክንያቱም እስካሁን በኖርኩበት ህይወቴ ውስጥ ያለሱ መኖር አልችልም ብዬ ሳጣው ግን ኖሬያለሁ። ስለዚህ እንደዛ ማለት አይቻልም፣ በምድር ላይ አይቻልም ብዬ አስባለሁ። እንደዚህ ብዬ መጥቀስ አልችልም። ለመጎብኘት የምፈልገው ቦታ ኢየሩሳሌም መጎብኘት ፈልጋለሁ። በጣም ሳውቀውም ብዬ ማስበው ችሎታ እንደዚህ አይነት ችሎታ የለኝም። ተደበቀ መስፈን እንደምችል አይታወቅብኝ መስለኝ። ራሴን በሶስት ቃል ልገልጽ ቀልደኛ፣ ዘፋኝ፣ ወዳጅ። እስከዛሬ ትልቅ ከተሰጠኝ ሰርፕራይዝ ውስጥ ያስደሰተኝ የሆነ ጊዜ ስራ ሊሄድ እየለባበስኩኝ ጓደኛዬ ደውልና አሁን መምጣት አለብሽ ስራ ቦታ ነው ያለኝ። ምን እንደሆነ አላውቅም፣ በቃ ቶሎ ነው ያለኝ። ይሻልኩ ሄድኩኝ። ሲሄድ ግን አስቴር አወቀ እዛ ነበረች። አስቴር አወቀ ደግሞ ማለት ያኔ በቃ በጣም የመጨረሻው ጥግ እና በቃ እሷን አገኘኋት። ለእኔ በጣም ትልቅ ሰርፕራይዝ ነበር። እኔ ራሱ የዛን ያክል ሰርፕራይዝ ሆናለሁ ብዬ እሷን ሳገኛት ከገመትኩት በላይ ነው የሆንኩት። እና ለእኔ ትልቁ ሰርፕራይዝ እሱ ነው። አስቴር አወቀ ማግኘት ለእኔ ትልቅ ሰርፕራይዝ ነበረ። ስላዳመጣችሁኝ አመሰግናለሁ።